በአዲስ አበባ ከተማ ሌብነትና ብልሹ አሰራር ከጊዜ ወደ ጊዜ እየተስፋፋ በአገልግሎት አሰጣጥና በውስን የመንግስትና የህዝብ ሀብት ላይ ኪሳራ እያደረሰ ይገኛል። ይህንኑ ብልሹ አሰራር ተቋማዊ በሆነ መልኩ ለመከላከልም የስነ ምግባርና ጸረ ሙስና ኮሚሽን ማቋቋሚያ ረቂቅ አዋጅ ተዘጋጅቶ ለውይይት ቀርቧል። በረቂቅ አዋጁ ላይም በአዲስ አበባ ከተማ ምክር ቤት የሰላም ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴና የዘርፉ ባለድርሻ አካላት ምክክር አካሂደውበታል። ረቂቅ አዋጁ ሙስናና ብልሹ አሰራርን በብቃት መዋጋት የሚችል ተቋማዊና የአሰራር ነጻነት ያለው ተቋም ማቋቋም በማስፈለጉ ረቂቁ ተዘጋጅቷል ነው የተባለው። ወንጀልን፣ ብልሹ አሰራርን ከስር መሰረቱ መከላከል፣ የሞራል እሴትን መገንባትም የኮሚሽኑ ዓላማ እንደሚሆን በረቂቅ አዋጁ ተመላክቷል። ስነ ምግባርና ጸረ ሙስና ትምህርቶችን በማስፋፋት የሞራል እሴቶችን በመገንባት የነቃና ሙስና ሊሸከም የማይችል ህብረተሰብ መፍጠር ነው። ሌላው ሙስና ወንጀልን እና ብልሹ አሰራርን መከላከል ዓላማው ነው። ነዋሪው የጸረ ሙስና ትግል ባለቤት እንዲሆን ማድረግ ነው። ሙስናን የሚጸየፍ ብቻ ሳይሆን ቀጥታ ተሳትፎ በማድረግ ንቁ ተሳትፎ በማድረግ የትግሉ ባለቤት እንዲሆን ማድረግ የኮሚሽኑ ዓላማ ነው። ሙስና በነጻ የሚሰጡ የከተማዋን አገልግሎቶች መገበያያ በማድረጉ ይህንን ለማረም ረቂቅ አዋጁ አስፈልጓል ያሉት ደግሞ የአዲስ አበባ ከተማ ምክር ቤት ምክትል አፈ ጉባኤ ወይዘሪት ፋይዛ መሐመድ ናቸው። ሌብነት ገሃድ ወጥቷል። ይህን የስነ ምግባር መዛነፍ በግልጽ አንድን አገልግሎት ለመውሰድ በሽያጭ የሚቀርብበት ጊዜ ላይ ስለደረስን እነኚህ ህጎች ወደ አዋጅ ሲቀየሩ ገዢ ይሆናሉ። በህግ ለመቅጣትም ይቻላል። በረቂቅ አዋጁ ላይ የተሳተፉት ባለድርሻ አካላትም ሙስናን የሚከላከል ተቋም ተደራሽ ባለመሆኑ በከተማ ሌብነት እየረቀቀ እንዲሰራፋ አድርጓል በማለት የሚቋቋመው ኮሚሽንን ማጠናከርና ስነ ምግባር ላይ ትኩረት አድርጎ እንዲሰራ ማድረግ ይገባል ብለዋል። አሁን ከፍተኛ ዝርፊያና ቅሚያ የመጣበት ጊዜ ደርሰናል። ይህ ግን አዋጅ ከተቋቋመ በእውነቱ ከሆነ አዋጁ ከተሰራጨ ትንሽ ያግታል ይቀንሳል የሚል ነገር አለኝ። ህጉ በሚፈቅደውና በተቀመጠው አቅጣጫ መሰረት የጠያቂነት ስርዓት እየተዘረጋ ጠያቂም ጭምር እየተሆነ የሚመጣበት ሁኔታ ካለ ሌላውም ጭምር ትምህርት እየወሰደ አገልግሎት ካለምንም እጅ መንሻ መስጠት የሚቻልበት እድሎችን የሚፈጥርበት ሁኔታዎች ስላሉ የከተማውን ህዝብ በዘላቂ መንገድ ተደራሽ ለማድረግ ጠቃሚነቱን ጭምር ለማረጋገጥ እኔ ብቸኛ መፍትሄ ጭምር ነው ብዬ ነው የማስበው። ብዙ ትኩረት ያደረገው ሙስና ላይ ይመስላል። አንዳንዴ ከሙስና ይልቅ እኮ ስነ ምግባርም ከፍተኛ በደል ማህበረሰባችን ላይ ያደርሳል። የሚሰራው ህዝብን የሚያገለግለው በጎ ስነ ምግባር ከሌለው ያንን ስነ ምግባር የትኛው ደረጃ ላይ ነው ስነ ምግባሩ ተበላሽቷል ብሎ ይሄ አዋጅ ሊቀጣው ሊጠይቀው የሚነሳው ሚል ግልጽ የሆነ ነገር በደንብ ቢኖር እላለሁ። ኮሚሽኑ ሲቋቋም መከላከልና ስነ ምግባር ላይ ትኩረት አድርጎ ይሰራል ያሉት የመድረኩ መሪዎች ለተግባራዊነቱም የሰላም ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ ይሰራል ነው የተባለው። ዋና ይሄ የዚህ ተቋም ዋና ነገር ሁለት ነገሮች ላይ ነው የሚሰራው። አንደኛው ስነ ምግባር ላይ ነው ትልቁ ማለት ነው፣ ስሙ እንደሚያመለክተው። ሁለተኛ ከሙስና ጋር ተያይዞ የቀረቡት ጉዳዮች ናቸው። ይሄ አጠቃላይ ትውልድ ግንባታ ላይ የስነ ምግባር ዝቅጠቶችን ማረም የሚያስችል ቁመና ሊኖረው የሚችለው አደረጃጀት ይፈጠር ነው። ህግ ማዕቀፍ ማውጣቱ ብቻውን ተግባራዊ ማድረጉ ያን ያህል ጠቃሚ ነው በብሎ መውሰድ አይቻልም። ስለዚህ ከቤታችን ጀምሮ ከልጆቻችን ጀምሮ ይሄንን መስራት አለብን። እንዲሁም ደግሞ ይሄኛውንም ደግሞ ከሌሎች አካላት ጋር ከሌሎች ባለድርሻዎች ጋር በመነጋገር በመመካከር ውጤታማ አዋጅ እንዲሆን እንሰራለን። ኮሚሽኑ ሙስናና ብልሹ አሰራርን ለመከላከል ለሚያደርገው ተግባር ካለ ጣልቃ ገብነት ነጻነቱ ተጠብቆ እንዲሰራ ተጠሪነቱ ለአዲስ አበባ ከተማ ምክር ቤት እንደሚሆንም በረቂቅ አዋጁ ተመላክቷል።